ሰላም ሰላም በእያላችሁበት የከበረ ሰላምታችን ድረሳችሁ ያለን ከኦሮሚያ ሚዲያ ኔትወርክ ወይምን ለሰው የማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተም ማድረሰው ሁጫል ተፈነኝ አብራችሁን ቆዩ። የኢሬቻ በዓልን ለማክበር ወደ ቢሾፍቱ የሄዱ በርካታ ሰዎች በየእስር ቤቱ ከፍተኛ ስቃይ እየደረሰባቸው መሆኑን ምንጮች ለኦኤምኤን ገለጹ። የኢሬቻ በዓልን ለማክበር ከቤታቸው ከወጡት መካከል በርካታ ቁጥር ያላቸው ሰዎች ባልታወቀ ምክንያት መታሰራቸው ነው የተገለጸው። በቢሾፍቱ ከተማ በሁሉም ፖሊስ ጣቢያዎች በእስር ላይ የሚገኙ በርካታ ሰዎች በምሽት ልብስና ምግብ እጦት እየተሰቃዩ ይገኛሉ ተብሏል። እስካሁን በቢሾፍቱ ከተማ ብቻ ከ300 በላይ ሰዎች መታሰራቸው ተገልጿል። አንድ በየእስር ቤቱ ያክስቱ ልጅ ሲፈልግ የነበረ ምንጫችን ከተለያዩ ቦታዎች የመጡ በርካታ ሰዎች ታስሮ ማየቱን ገልጿል። በየእስር ቤቱ አረጋውያን ወጣቶችና ህፃናት ሳይቀሩ ታስረው እንደሚገኙ የጠቆሙ ምንጫችን ብዙዎች በባህል አልባሳታቸው የጥለት ቀለም ከፊሎቹ ደግሞ በጸጉራቸው መርዘም ወይም ጎፈሬ መሆን መታሰራቸውን ለማወቅ ችያለው ነው ያለን። እስረኞቹ በቂ ባልሆነ ምክንያት መታሰራቸው እንዳሳዘናቸው የገለጹት ሌላው ምንጫችን እስረኞቹ ፍርድ ቤት እንዳልቀረቡና ያለ ምግብና ልብስ በብርድ ስቃይ ውስጥ መሆናቸውን ተናግሯል። በተመሳሳይ በኢሬቻ በዓል ዋዜማ በነበረው የሙዚቃ ኮንሰርት ላይ አርብ ምሽትና ቅዳሜ በርካታ ሰዎች በመንግስት አጣቂዎች ታፍነዋል ነው የተባለው። በሌላ ዜና የመንግስት ኃይሎች የኦሮሞ አርቲስቶችን እያደኑ ማሰር አጠናክሮ መቀጠላቸው ተሰማ። ሰሞኑን አርቲስት ፈይ አሺና አርቲስት ተሬሳ ታምሩ ታስረው በሱልታ ከተማ ፖሊስ ጣቢያ የተሰቃዩ መሆናቸውን ባልደረቦቻቸው ለኦኤምኤን ተናግረዋል። አርቲስት ፈይ ከጎረቤቶቹ ጋር በመስቀል ደመራ ስነ ስርዓት ላይ ያለ በጸጥታ ኃይሎች ቁጥጥር ስር መዋሉ ተነግሯል። ከሳምንት በፊት የታሰረው ሌላው አርቲስት ኢብራሂም ሮባ አሁንም በእስር ላይ ይገኛል ተብሏል። ሁለቱ አርቲስቶች ፍርድ ቤት አለመቅረባቸውም ነው የተገለጸው። በምዕራብ አርሲ ዞን የተቃዋሚ ፓርቲ አባላትና አመራሮች ታድነው እየታሰሩ መሆናቸው ተሰማ። በያዝነው ወር ብቻ በምዕራብ አርሲ ዞን ወረዳዎች ከ5 በላይ የሚሆኑ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተወካዮች መታሰራቸውን ምንጮች ለኦኤምኤን ተናግረዋል። ከሁለት ሳምንት በፊት በዞኑ የኦፌኮ ኃላፊ አቶ ደራሩ ዱቤ ከመንግስት መስሪያ ቤት በስራ ላይ ያሉ በመንግስት ኃይሎች ቁጥጥር ስር ውለዋል። በኮፈሌ ወረዳ የኦፌኮ ተወካይና የኦፌኮ ማዕከላዊ ኮሚቴ አባል አቶ ቢሊሳ ሀጂም በጸጥታ ኃይሎች ታፍነው ወደ ሻሸመኔ ተወስደው በሻሸመኔ ከተማ ፖሊስ ዋና መስሪያ ቤት እንደሚገኙ ነዋሪዎች ገልጸዋል። በዞኑ በቁጥጥር ስር የዋሉት በርካታ የኦፌኮ ተወካዮች ፍርድ ቤት እንዲፈቱ ቢወስንም ፖሊስ ሊለቃቸው ፈቃደኛ አለመሆኑ ነው የተነገረው። በኢትዮጵያ የእርስ በርስ ጦርነት ውስጥ የኦሮሚያን ግጭት እንደ ተቀጽላ መቁጠር የተሳሳተ አካሄድ መሆኑ ተነገረ። ኪሬት ኦሮሚያ ላይ ሀለኮ ቦሩ የተባለ ጸሐፊ ያሰፈረው ጽሁፍ በኦሮሚያ ላይ የታወጀው ጦርነት አብይ አህመድ ወደ ስልጣን ከመምጣቱ በፊት እንደተጀመረ ያስረዳል። ሆኖም አብይ አህመድ ወደ ስልጣን ከመጣ በኋላ በኦሮሚያ ያለው ግጭት እንደተባባሰና በርካታ ዞኖች በኮማንድ ፖስት ስር እንዲተዳደሩ መደረጉንም ገልጿል። ነስረዲን ሁሴን ጸሐፊው በሁለት ዓመት ከስድስት ወራት ውስጥ ብቻ ከ1700 በላይ ንጹሐን ሰዎች በኢትዮጵያ የጸጥታ ኃይሎች እንደተገደሉ ገልጿል። በኦሮሚያ ያለው ጦርነት በተለይም በወለጋ በጉጂና በቦረና ተፋፍሞ ስለሚገኝ በተለይ በእነዚህ አካባቢዎች የሚኖሩ ንጹሐን ዜጎች የግጭቱ ግንባር ቀደም ተጎጂ ሆነዋል ነው ያለው። ለአብነትም ባሳለፍነው የፈረንጆች ዓመት ብቻ ብዙ ሺዎች በግጭቱ የተነሳ ከጉጂ ተፈናቅለዋል። ከዚህም በላይ ጦርነቱ እንደ ትምህርት ቤት፣ ጤና ተቋማትና መሰል የማህበራዊ አገልግሎት መስጫ ተቋማት ላይ እክል መፍጠሩን የአካባቢው ነዋሪዎች ስቃይ እንዲባባስ አድርጎታል ብሏል። በተጨማሪም በአየር ንብረት ለውጥ ሳቢያ በኦሮሚያ የተለያዩ አካባቢዎች ለተከታታይ የዝናብ ወቅቶች በቂ ዝናብ ባለመገኘቱ በርካታ ሰዎች በድርቅ እንደተጠቁ የገለጸው ጸሐፊው ድርቁ ከግጭቱ ጋር ተዳምሮ በርካታ ሰዎችን ለከፋ ችግር ቢያጋልጥም በኢንተርኔትና ሌሎች የመገናኛ ዘዴዎች መቋረጥ ምክንያት የጉዳቱ ግዝፈት በሚገባው ልክ መታወቅ አልቻለም ነው ያለው። ይህ በዚህ እንዳለ በኢትዮጵያ ያለውን ችግር በምክክር ለመፍታት የሀገራዊ ምክክር ኮሚሽን መቋ
ማቋቋሙን ገልጾ ሆኖም የሀገራዊ ምክክር ሁሉን አካታች ባለመሆኑ ስኬታማነቱ ላይ እክል እንደሚፈጠር ኪሬት ኦሮሚያ ላይ በሰፈረው ጽሑፍ ያመለክታል። በኦሮሚያ ያለው ጦርነት በዓለም አቀፍ ሚዲያዎች በበቂ ሁኔታ አለመዘገቡን እንዲሁም ትኩረት አለማግኘቱ ግጭቱ እንዲባባስና የሐሰተኛ መረጃዎች ስርጭት እንዲጨምር አስተዋጽኦ ማበርከቱን ይኸው ጽሑፍ ጠቁሟል። እንዲሁም ኦሮሚያ ሰላም ሳትሆን በኢትዮጵያም ሆነ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት ማምጣት እንደማይቻል አሳስቧል። የኮተቤ ትምህርት ዩኒቨርሲቲ በዩኒቨርሲቲው ማህበረሰብ መካከል ጥርጣሬ እንዲፈጠርና በኦሮሞ ሕዝብ ላይ የጥላቻ ጽሑፎችን በመጻፍ ላይ በነበረ አንድ መምህር ላይ አስተዳደራዊ እርምጃ መውሰዱን አስታወቀ። አቶ ሀብታሙ ይታየው በዩኒቨርሲቲው ውስጥ በኦሮሞ ሕዝብ ላይ የጥላቻ ንግግር ሲያደርግ እንደነበረ ዩኒቨርሲቲው በጻፈው ደብዳቤ ላይ ገልጿል። በተጨማሪም አቶ ሀብታሙ ይታየው የኮተቤ ትምህርት ዩኒቨርሲቲ ሰራተኞችና መምህራን የተሰኘ የቴሌግራም ቡድን በመፍጠር በዩኒቨርሲቲው ሰራተኞችና መምህራን መካከል ጥርጣሬን በመፍጠር መምህራንና ሰራተኞችን የሚያዋርድ የጥላቻ ንግግሮችን እየጻፈ አመራርን እየፈረጀና መምህራን አደጋ ውስጥ ናችሁ በማለት መምህራኑ በአመራሩ ላይ እንዲነሱ እያደረገ ነበር ይላል ደብዳቤው። ግለሰቡ ሙያዊ ተልእኮውን ወደ ጎን ትቶ በብሔሮችና ብሔረሰቦች መካከል ጥርጣሬና ጥላቻን በማስፋፋት ላይ ያተኮረ ሲሆን ኮተቤ ዩኒቨርሲቲም ጉዳዩ በዲሲፕሊን ኮሚቴ እስኪጣራ ድረስ ለሁለት ወራት ከስራና ከደሞዝ እንዲታገድ እርምጃ መውሰዱን አስታውቋል። በመጨረሻም በኢትዮጵያ የኑሮ ውድነቱ የከፋ ደረጃ ላይ መድረሱ ተነገረ። የኑሮ ውድነቱ መባባስ በዚህ የሚቀጥል ከሆነ ከፍተኛ የሆነ ማህበራዊ ቀውስ ሊፈጥር እንደሚችል የኢኮኖሚ ባለሙያዎችና በርካታ ሰዎች እየተናገሩ ይገኛሉ። በተለይም የምግብ ነክ ነገሮች ዋጋ ከእለት ወደ እለት እየጨመረ መሄድ በልቶ ማደርን ቅንጦት እንደሚያደርገው ኦኤምኤን ያነጋገራቸው አስተያየት ሰጪዎች ገልጸዋል። ዝርዝራለን። አጠቃላይ ምጣኔ ሀብታዊ መናጋትና በሀገሪቱ ያለው ጦርነት ኢትዮጵያን ማጥ ውስጥ እንደከተታት ነው የሚነገረው። የሻቀበ ያለው የሥራ አጥነት፣ የብር የመግዛት አቅም በከፍተኛ ደረጃ መውደቅ፣ በአንጻሩ ደግሞ የዋጋ ንረቱ ከቀን ወደ ቀን በከፍተኛ ደረጃ መጨመሩ ዜጎችን ዋጋ እያስከፈለ ይገኛል። በምግብ ነክ ነገሮች ላይ ያለው የዋጋ ንረት የዜጎችን የዕለት ጉርስ እየተፈታተነ እንደሚገኝ አስተያየት ሰጪዎች ይናገራሉ። ከምግብ ነክ ነገሮች በተጨማሪ እንደ ብረት፣ ሲሚንቶና መሰል ለግንባታ ግብዓት የሚሆኑ ምርቶችም ከፍተኛ የሆነ የዋጋ ንረት እየታየባቸው ነው። ይህም በርካታ የስራ ዕድል በመፍጠር የሚታወቀው የኮንስትራክሽን ሴክተር እንዲቀዛቀዝ ምክንያት ሆኗል ነው የተባለው። የኮንስትራክሽን ሴክተሩ መቀዛቀዝ ደግሞ በርካታ የቀን ሰራተኞችን ከስራ ውጪ ማድረጉን ተነግሯል። መካከለኛ ገቢ ያላቸው የመንግስትና የግል ሰራተኞች እንኳን የኑሮ ውድነቱን መቋቋም ባቃታቸው በዚህ ወቅት በዝቅተኛ የኑሮ ደረጃ ላይ ያሉት የቀን ሰራተኞች ከስራ ውጪ ሲሆኑ የሚደርስባቸውን የኑሮ ጫና መገመት አያዳግትም ብለዋል አስተያየት ሰጪዎቹ። የኑሮ ውድነቱ በርካታ ሰዎች ከሚቋቋሙት በላይ መሆኑ በዜጎች ላይ ከሚያሳድረው የኑሮና የስነ ልቦና ጫና በተጨማሪ ለወንጀል መስፋፋት ምክንያት ሊሆን እንደሚችል የምጣኔ ሀብት ባለሙያዎች ይናገራሉ። በመሆኑም የኑሮ ውድነት መባባስ ማህበራዊ ቀውስን በመፍጠር በዝቅተኛ የኑሮ ደረጃ ላይ ያሉትን ብቻ ሳይሆን በመካከለኛና ከፍተኛ የኑሮ ደረጃ ላይ ያሉትን ዜጎች እንደሚጎዳ ኦኤምኤን ያነጋገራቸው የምጣኔ ሀብት ባለሙያዎች አስረድተዋል። ይህንን አስከፊ የኑሮ ውድነት ችግር ለመቅረፍ መንግስት የተለያዩ ፖሊሲዎችን ሲተገብር ቆይቷል። ሆኖም ግን የተገበሩት የፖሊሲ አማራጮች ውጤታማ መሆን እንዳልቻሉ የምጣኔ ሀብት ባለሙያዎች ይናገራሉ። ለአብነትም መንግስት የብርን የመግዛት አቅም በማዳከም ኤክስፖርት የሚደረጉ ምርቶችን ለመጨመርና የውጭ ምንዛሬ እጥረቱን ለመቅረፍ ሞክሮ ነበር። ሆኖም ይህ የፖሊሲ አማራጭ በተለያዩ የሀገሪቱ ክፍሎች ባሉት ጦርነቶች የተነሳ በተለይም የግብርና ምርቶች በበቂ ሁኔታ አለመመረታቸው ውጤታማ መሆን አልተቻለም ነው የተባለው። እንዲሁም የብር የመግዛት አቅም መዳከምና የውጭ ምንዛሬ እጥረት ከውጭ ሀገር የሚገቡ ምርቶች ዋጋ እንዲጨምር በማድረግ የኑሮ ውድነቱን እንዳባባሰው የምጣኔ ሀብት ባለሙያዎች አስረድተዋል።
የኢትዮጵያ ኢኮኖሚ እንዲሽመደመድ ካደረጉት ምክንያቶች ዋነኛው ጦርነት ነው ያሉት የመጣኔ ሀብት ባለሙያዎች ችግሩን በዘላቂነት ለመፍታት ሰላምና መረጋጋት ከማስፈን የተሻለ መፍትሄ የለም ሲሉ መክረዋል። ለላች የነበሩን እስካሁኖች ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ኦዴፈኖ ወይታዋ ኦኤምኤን ዩቲዩብ ይረት ሆርዶፉፍ ሰብስክራይብ ጎዳ አከስመስ ፉለ ፌስቡክ ኦሮሚያ ሚዲያ ኔትወርክ ካን ቬሪፋይድ ታይ ላይክ ኢፊ ፎሎ ጎቹን ኦኤምኤን ሆርዶፉ ደንዴሱ ትዊተር ይረትስ አት ኦሮሚያ ሚዲያ ዳን ኦኤምኤን አርገቱ ኦዴፈኖ ወይታዋፊ ቁልቁሉ ኦኤምኤን ረት ሆርዶፋ ኦኤምኤን ኢጃፊ ጉረኡመታ